ሰላም የእግዚአብሔር ቤተሰቦች እንደምናላችሁ እንደምናደራችሁ አሜን። ያምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከጻይ መጫ እስከ ጻይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ቁጥር 3 ነው። ክፍል 3 ላይ እንግዲህ በርዕሱ ላይ እንዳያችሁት ድጋሚ ታሪክ ለመስራት ከውጭ ሀገር የመጡ ወንድማማቾች ናቸው ማለት ነው። ይሄ ደግሞ ዋናው መነሻው ወደ ኋላ ሄድ ብለን ታሪካቸውን እንድናነሳ ይጋብዘናል። በህይወት ገጠመኝ መርሃ ግብራችን ላይ ምን ያህል ትምህርት እየተማራችሁ እንደሆነ በኮሜንት እየጻፋችሁ ስለሆነ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የዛሬው ገጠመኝ ብዙ ትምህርት የምትማሩበት የኢትዮጵያን መንፈሳዊ ወንድሞችና እህቶች ምን ያህል ጎበዞች እየሆኑ ጠንካራዎች እየሆናችሁ እንደመጣችሁ ማሳያ ነው። እኔ በዚህ በጣም ኩራት እየተሰማኝ ነው። ምን እየተሰማህ ነው ብትሉኝ፣ ውስጤ በቃ ደስ የሚል የሆነ ኩራት ስሜት እየተሰማኝ ነው። መንፈሳዊ ኩራት። መንፈሳዊ ኩራት ደግሞ ደስ ይላል። ለምን? በአምላካችን ነው ምንመካው። ብንኮራም በእምነታችን ነው ብንኮራው። ትህትናን ባስተማረን በክርስቶስ ነው ምንኮራው። ትዕቢትን መተው እንዳለብን ባስተማረን በወንጌል ነው ምንኮራው። በቃ ምንኮራው አለን በምንለው በስንዱ መቤት በቤተ ክርስቲያናችን ምንኮራው። እና እኔ አሁን ሳስበው ከጥይት ከሚሳኤል ከጠመንጃ ከተለያዩ ከኡዚ ከቺቺ ከምትሏቸው ከተለያዩ መሳሪያዎች ሰውን ይገላሉ ተብሎ ከተሰሩ ፈንጂዎችና ቦምቦች የበለጠ ሰውን በደንብ አድርጎ የሚገድልም የሚቀጣም የሚያስተምርም አንደበትና ምላስ እንዲሁም ደግሞ ልብና አይምሮ ህሊና እነዚህ ነገሮች መሆናቸውን አይቻለሁ። ሰው በጥይት ስጋው ይሞታል፣ ግን በምላስና በአንደበት ወይም ደግሞ በፈቃደኝነት የምናወጣው ቃል ወይም ቃላችን ሰውን ስጋንም ነፍስንም ይገላል። በጣም ከባድ ነው እና መቼም ስለ እንጀራ እናት ሳነሳ ብዙ ሰዎች አይ ዛሬ ደግሞ የፈረደባት እንጀራ እናት መጣች ልትሉ ትችላላችሁ። አዎ እንግዲህ አንዳንዴ አለፍ እያልኩኝ በወራንድ የማቀርበው ብዙ የእንጀራ እናት ታሪክ ስለመጣብኝ በተከታታይ ካቀረብኩት ውይ ይሄ ልጅ በእንጀራ እናት ነው እንዲያደገው ምን ነው ዘመተባቸው እንዳትሉኝ ስለምፈራ ነው። ግልጽ ነው። ስለዚህ በጥንቃቄ እንድትሰሙኝ ይፈልጋለሁ። ሳትወድ በግዷ ክፉ የሆነች እንጀራ እናት ታሪክ ነው የማቀርብላችሁ። ሳትወድ በግዷ ሁኔታዎች ያስገድዳሉ፣ ክፉ ያደርጋሉ። አንዳንዴ ደግሞ ሆን ብለው ደግሞ ክፉ የሚሆኑ አሉ። አባት ሁለት ልጆችን ወልዶ ወንድና ሴት ናቸው። ሁለት ወንድና ሴት ልጆችን ወልዶ ሚስቱ አመፀኛ ሆነችበትና ፈታት። ከዛ ትዳሯን ማዳን እየቻለች ጎረቤት እየመከራት አልፈልግም ብላ ተፋታ ወጥታ፣ ወዲያውኑ ወር ባልሞላ ጊዜ ውስጥ ሌላ ሚስት አግብቶ በቤት ውስጥ ሌላ እናት አገኙ ልጆቹ። እና ገና ህፃን እያሉ ስለሆነ ትንንሽ ልጆች እያሉ ስለሆነ ቢያንስ የሶስት ዓመት የአራት ዓመት ልጆች እያሉ ስለሆነ እናታቸው የሄደችባቸው በጣም አስቸጋሪዎች ሆኑ ልጆቹ። እናታቸው መናፈቅ፣ እችኛዋ ሴትዮ ማስቸገር፣ ሁለተኛዋ ሚስት ማለት ነው። በተቻላት መጠን አልወለደችም እሷ። በተቻላት መጠን ልጆቹ እንዳይከፋቸው፣ እንዳይርባቸው፣ እንዳይጠሙ ቤት ውስጥ ማንም አያትም። ግንብና ግድግዳና ጣራ ግድግዳና መሬት ወለል አይን የለውም አያይም። ግን እግዚአብሔር አለ ደግሞ ወይም ደግሞ ሰይጣንም አለ። አያችሁ፣ በአይናችን የማናየው ሁለት መንፈስ አለ። ባይነጻጸርም እርኩሱና ቅዱሱ አለ። እርኩሱ ፍጡር ነው፣ ቅዱሱ ደግሞ ፈጣሪ ነው። እርኩሱ ለተንኮል ነው እዛ የመጣው፣ ቅዱሱ ደግሞ ህይወት ስለሆነ ባህሪው ህይወት ስለሆነ ለህይወት ለመሆን ነው እዛ ቦታ ያለው እና ይታዘባል ሁለቱም። አሁን እንጀራ እናት በተቻላት መጠን ልጆቹ እንዲበሉ እንዲጠጡ እያደረገቻቸው፣ ግን በልጆቹ በናፍቆት ምክንያት የተነሳ አስቸጋሪ ሆኖ ምርር ብሎ ነው የሚያለቅሱት። ጎረቤት ይሄን ይሰማል። እየገረፈቻቸው ነው፣ እየመታቻቸው ነው፣ እየቆነጠጠቻቸው ነው ብለው እየደወሉ ለእናትየዋ ይነግሯታል። አስራበቻቸው፣ ይኸው ስለ ራባቸው ነው የእንጀራ ክፉ እንጀራነት ልቸገባችሁ እያሉ ሲነግሯት፣ መታ በር ከፍታ ልጄን አምጪ፣ አይሆንም እንዳሰጪ ብሎኛል፣ አልሰጥም፣ ልጆቹ ሲን የሚያድጉት ብሎኛል። ለምን ብታስለቅሽብኝ? አንቺን ናፍቀው። እኔ ምን አረኩኝ? አንቺን ናፍቀው ነው። ነይ ግቢና እዚሁ ቁጭ ብለሽ አጫውተሻቸው ብቻሽን ትወጫለሽ፣ አለበለዚያ ግን በቃ ስሜን አታጥፊ ትላታለች። ከዛ ጎረቤት ይህን ይሰማና ግራ ተጋባ። እውነትም ልጆቹ ናፍቀው ሊሆን ይችላል ብለው አሰቡ።
ያደጉ ሲመጡ ልጆቹ ለቅሷቸው ምናቸው ምንም ሊቀንሳል ቻለም ተንኮለኛው ንቃማ በላሸት በዛ ማከለ እርጉዞ ነች እሷም እርጉዝ ሆና ወለደች በመከራ ውስጥ ሆና በዚህ አይነት የልጆቹ በጥባጭነት ውስጥ ሆና ወለደች ደገመች 3 ልጆች ማለት ነው እንግዲህ እነዚህ 3 ልጆች ስታሳድግ በ8 አመት በ9 አመት ውስጥ ማጠቃላይ እነዚህም ልጆች አሉ 2 እዛ ጋር ደግሞ የሷ 3 ልጆች አሉ ታላላቆች ናቸው እነዚህ ልጆች ምግባቸውን እየቀሙ ይበላሉ ምን ይላሉ ተመታቸዋለች እንደ ልጅ ሊያጠፉ ይችላሉ ወድ አይደለም ክፉ የሆነችው ማለት ነው እና ገላቸውን ልታጥባቸው ስትሞክር አጣጥቢንም ራሳችን እርስ በርስ ምን ተጣጣው ብሎ ሁለቱ ልጆች በጣም እንትን ሆኑ ክሎዝድ ሆኑ ማለት ነው ልጆቹ ሁለት ወንድማማቾች ወንድምና እህት እህቱን ገላዋን ያጥባል እሷም እሱን በቃ እንደዚህ ሁለቱ ናቸው የሚስማሙት ቤት ውስጥና ከነዚህ ከትንሾቹ ጋራ ብዙም ፍጹም አይስማሙም ግን የሆነ ጊዜ ላይ በቃ ትውት አደረገቻቸውና ልጆች ናቸው እንደፈለጉ ይደጉ ይጣሉ በቃ ይሄ ያለ ነገር ነው ብላ ትውት አደረገቻቸው ክፉ መሆን አልፈለገችም ግን የሚገርማችሁ ደግሞ እቺት ብዙም አልቆየችም በበሽታ ምክንያት ምን እንደተፈጠረ አይታወቅም 3 ልጆቿን ጥላ ሞተች አሁንም እንደገና ሌላ ሴት ደሞ አገባ በአመቱ ማለት ነው ስንት ልጆች ጥላበት ሞተች 3 ልጆች እንደገና ደሞ 2 ልጆች አሉ ሁለቱ ልጆች የሉሰድ እኔ ያሳድጋለሁ ኖ እኔ ገንዘብ አልተቸገርኩም እኔ ገንዘብ ችግር የለብኝም ሞግዚት አሳድጋ ሞግዚት አስገባለሁ ብሎ እንደ ሞግዚት የምትሆን ሴት መጣች ግን እድሜዋና ተክለቁመናዋ ለሚስትነት የተዘጋጀች ነው መስለውና አሁን ሚስት አልፈልግም ሞግዚት ነው የምፈልገው ብሏል ሲባል ሞግዚት ነኝ ብለሽ ግቢ ተብላ ገብታ ሚስት ወለደች ደሞ ሌላ ሴት እና አሁን ተጨማሪ ሌላ ልጅ ወለደ ተወለደ ማለት 2 ልጅ ተጨመረ አጠቃላይ ስንት ልጅ ሆኑ 7 ሆኑ ማለት ነው ግን ተነግሯታል መጀመሪያ ሞግዚት ሆነሽ ገብተሽ ሚስት የምትሆኝ ከሆነ እነዚህ ልጆች የማስተዳደር አንቺም ወልደሽ የራስሽ ልጆች የማስተዳደር ኃላፊነት ትወስጃለሽ አንዴ ካሟላልኝ ችግር የለውም ምን ችግር አለው ቀላል ነው ትልና ትገባለች በድሮ ጊዜ የነበሩት ቤተሰቦች ጥሩ ናቸው ያስባሉ በተወሰነ መልኩ ያን ያክል ክፉም ጨካኝም አይደሉም ግን ምን ፈልጋ እንደመጣች አላ አስቡት 5 ልጅ ያለበት ቤት ውስጥ ገብታ ሞግዚት መስላ ገብታ ሚስት ልትወልድ ወልዳ ደግሞ ልትኖር ነው ምን ያህል ገንዘብ ፈልጋ ምን ያህል ሀብት ንብረት ፈልጋ እንደገባች በጣም ከባድ ነው የማሰብ ይከብዳልና ሁለቱ እናታቸው አለች እነዚህ ደግሞ የሙት ልጆች ናቸው እና መጥፎ ቃላትም እንዳትናገሪ እንዳትበድያቸው አንቺም ምንም የሚጎልብሽ ነገር የለም ሰራተኛ ቀጥረልሻለሁ በሰላም ትኖሪያለሽ አላት በገባች በወሯ ኦሬዲ እኮ አላማዋ ለዛ ነው አላማዋ ያ ነው ግን እሱ አላወቀም ስላላወቀ በወሩ በገባሽ በወሩ ሚስት ተወኘኛለሽ ሰራተኛ ቀጥረልሻለሁ ሲያት እንዴ የምፈልገው ይሄን አይደል እንዴ ብላ ችግር የለውም ማለት ገባች ሚስት ሆነች በወሯ ከዛ ግን ወለደች 2 ልጅ ወለደች ማለት ነው አስቡት 2 ልጅ ደገመች ደግሞ የምነግራችሁ ምንድነው እንዴት እንደመጣች ለማሳየት ነው ግን ክፉናት እጅግ ሲበዛ በጣም ክፉናት የከፋችባቸው የትኞቹ ላይ ነው ደግሞ የሙት ልጆቹ ላይ አይደለም የመጀመሪያዎቹ ልጆች ላይ እና የመጣ ሁሉ የሚያርፍባቸው እነሱ ላይ ነው ምስኪባል ድረስ ልጆቹ በጣም ብዙ ነገር ደረሰባቸው የራሷ ልጅ ላይ ታደላለች የሙት ልጆች የተባሉት ልጆችም በተቻለ መጠን ነገር እስከተሟላላቸው ድረስ ምንም ችግር የለውም ለሚገርማቸው ሞግዚት ተቀጥሮ ልጃቸው ሰራተኛዋ ለ3ቱ ልጆች ብቻ ነው እንድታደላ የተነገራት ለምን ሲባል በህይወት ያለ እናታቸው በህይወት ስላለች አንድ ቀን መጣ ትቀማኛለች ስለዳሪን ትቀማኛለች ብላ ስለምታስብ ማለት ነው ዲዚን ያክል ወርዳ አስባ ማለት ነውና ይሄ ሆኖ ብቻ አደጉ ልክ እድሜያቸው እነዚህ ልጆች 15 አመትና 16 አመት ሲደርሱ አባትየው ለሥራ ክፍለ ሀገር ሄዶ ሲመጣ ልጆቹን አባራ ተበቀቻቸው ምን ዴታሉ ልጆቹ እንዴ አመጻው ሄዱ አንፈልግም ደብተራቸውን ተተው በቃ ለከተሙት ይቀርተው እዚህ ሲጮቱ ነው የሚሉት መጨረሻ ላይ የት እንዳሉ ማላቀም ጠፉብኝ አንዴ እንደውዬ ነገር ያለው ልጆቹ አቤት አያድሩም ጓደኞቻቸው ጋር የሚያድሩት ብያለሁ እንደው እነዚህ ልጆች ምን ይሻለኛል ምናምን ብሎ ያው የሚስቱ ጥፋት ነው ብሎ ያስበው ምን አይነት ባህሪን ያመጡት በቃ ጓደኛ ቀርበው ነው ምናምን ብሎ ነገሩን ቸልሊለዋል ይሄ ያው ውጪ ለምደዋል አይደልም ውጪ ስለለመዱ ነገሩን ሲሪየስሊ አልታል እንትን አላለው እድሜያቸው 16 እና 15 አመት ማለት አድገዋል እና ቆይ ይመጣሉ ብቻ ስሪ እዚ ገርፊር ማስቀመጣቸው ሲል ግዜ አራ ልጆቹ አድገዋል ሆ እንደዚህ ምትላቸው ማረሉም
ብላ ትለዋለች። አባ ልጆቹ ወጥተው አመት ምናምን ከሞላቸው በኋላ አባታቸው ሞተ ተባለ። እና ወያላነት እየሰሩ ብዙ ነገር እያደረጉ ምን እያሉ ብቻ በዚህም በዛም ተፍተፍተፍ እያሉ ሲንቀሳቀሱ ኤንጂኦ ውስጥ ይገባሉ። ኤንጂኦ ማለት የህፃናት ማሳደጊያ እና ወደ ውጭ ዴሊቨር የሚያደርጉ ሰዎች ጋር ይገቡና እዛ ያው የጎዳና ልጆችን ሰብስበው ያስተምራሉ፣ ያሰለጥናሉ አይደለም። በፕሮቴስታንቶች አዳራሽ ሰብስቧቸው የሆነ ኤልሻዳይ ምናምን የሚባል ፕሮግራም አለ መሰለኝ፣ እዛ ወስዷቸው ከዛ በሰው በሰው ተደርጎ ወደ ውጭ ሀገር እንዲሄዱ ተደረገ። ወደ ውጭ ሀገር የሚያሳድጋቸው ተገኝቶ ሄዱ። በ16 ዓመታቸው ነው የሄዱት። እንግዲህ የሄዱት የዛሬ 12 ዓመት 13 ዓመት 12 ዓመት የሄዱት እድሜያቸው 16 እና 15 ዓመት ልጆች ሆኖ ነው። ከዛ የ25 እና የ26 ዓመት ልጆች ሆኖ ይመጣሉ፣ ወይም የ27 ልጆች ዓመት እድሜ ሆኗቸው ይመጣሉ ማለት ነው። ወደ ሀገራችን መለስ ብለው አባታቸው መሞት በደረጋችን ላይ አልሰሙም ነበረ። እዛ ውጭ ሆኖ ነው የሰሙት። እና የሞተው የዛሬ 8 ዓመት 9 ዓመት ነው ምናምን ተብሎ ተነገራቸው። እና እኛ ጎዳና ከወጣን ከዓመት በኋላ ነው የሞተው ማለት ነው አባታችን ብለው አስልተው፣ እስቲ ሰፈራችን እንሂድ፣ በዛውም ደግሞ ይህችን ክፉ ሴትዮ እንመልከታት እስቲ እናያት ብለው ጥምቀት ሳይሆን መስቀል፣ የመስቀል ደመራ ለማክበር ይመጣሉ። እና እነዚህ ልጆች ሲመጡ ከዛ ሲመጡ ውጭ ሀገር የሚኖሩት አብዛኞቹ የእኛን ትምህርት የምታዳምጡ ናችሁ፣ የእኛን ትምህርት የሚሰሙ ሆነው የሚጾሙ የሚጸልዩ የሚሰግዱ መልካም ልጆች ሆነው ምናምን ሆነው ነው የመጡት። እግዚአብሔርን የሚያውቁ ሆነው ታጥረው ነው የመጡት። እና መምህር ተስፋዬ እነማግኘት እፈልጋለሁ ብለው ለእኔም ስጦታ ይዘውልኝ መጥተው በጣም አመሰግናለሁ የተቀብዬ ሰዓት ሁለት የእጅ ሰዓት ያመጡልኝ። ሰዓት እንደምወድ እንዴት እንዳወቁ አላውቅም። የእጅ ሰዓት ሁለት ሰዓት አመጡልኝ። ይህንንም በዚህ የዛሬ 15 ቀን ነው አንድ እህታችን ምንትዋብ ትባላለች ያመጣችልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የእህታችን እኔ ቢሮ የምትሰራውም እስከ ዳር ስታገባ ሰርጓ ላይ በአበባ ያንበሸበሸችን እሷ ነች። በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ በዚህ አጋጣሚ። እና ምንድን ነው ስጦታ ይዘውልኝ መጥተው፣ መምህር አንድ ነገር ልናደርግ አስበናል፣ አንድ ክፉ ሰው ማስተማር ፈለግን፣ ምን ይሻላል አሉ። ማንን አልኳቸው። እንጀራ እናታቸው። ይህ እንደች እንጀራ እናት ፈረደባት ስል እንደምትለን አውቆን ነበረ፣ ግን ምን እናርግ፣ ልናስተምራት ነው የምንፈልገው እኛ ሌላ ነገር አንፈልግም አሉ። እንዳስተምርላችሁ ፈልጋችሁ ነው? ምን አርጋ ነው ስል ታሪኩን ሲነግሩኝ፣ አሁን የነገሩኝን ታሪክ የነገርኳችሁን ታሪክ ሲነግሩኝ ውስጤ በጣም ተሰማኝና፣ ምንድን ነው የምትፈልጉት ስላቸው ሁለት ልጅ እንደወለደች ነው እኛ የወጣ ነው። ደግማ ትውልድ አትውልድ እኛ አናቅም። አባታችንም እኛ በወጣን በአመቱ እንደሞተ በአመት ከምናምን እንደሞተ ሰምተናል። እና አሁን እንዴት ምን ብናደርግ ይሻላል አሉ። በቃ እግዚአብሔር የእጇን ከፍሏት ሊሆን ይችላል አይታወቅም አልኳቸው። አይቀርም እሱማ፣ መቼም ሰው ላይ ግፍ የሰራ ሰው የእጁን ያገኛል። እስቲ ያለችበት ሁኔታ መጀመሪያ አጥኑልኝ አልኳቸው። ከዛ ሄዱ እዛ ሰፈር፣ ደመራ የምናከብረው እዛ ሰፈር ነው ብለው ሄዱ። ጎረቤት አገኙ። ምናሉ ዴ መጡ እነንትና እነንትና መጡ ተብሎ በቃ በትርፍ ስማቸው በቅጽል ስማቸው ተጠርተው ሰፈሩ ሁሉ ድብልቅልቅ አለ። ዝም በሉ ተባለ። ሴትዮዋ እንዳትሰማ ተባለ። ከዛ አጋጣሚ ሆኖ ለካ መጡ በሚባልበት ሰዓት ማን እንደመጣ አላውቀም እንጂ መጡ ሲባል ሰምቷል። ከሴትዮዋ ልጆች ሶስት ልጆች ወልዳለች። እዛም ሶስት አጠቃላይ ስድስት ልጅ ያሳደገችው የመጀመሪያዎቹ ሶስት። አሁንም ሰውየው እርጉዝ ሆና ነው የሞተባት፣ እርጉዝ ሆና ነው አባታቸው ማለት ነው። እና ሶስት ልጆች ወልዳለች። ሶስት ልጆቹ አድገው በቃ ዱርዬ ሆነዋል። የሰፈር ዱርዬ ኃይለኛ በጥባጭ አመፀኛ ሆነዋል። ዋና ሌባ፣ የተሰጣ ልብስ ጫማ ምናምን አይቀራቸውም፣ ግን ምንም አልጎደላቸውም። ሱሰኛ፣ ተደባዳቢ በቃ በጣም ኢቭን ዱርዬ የሚባለው ስም እኮ አንዳንድ ጊዜ መጥፎ አይደለም። ዱርዬ ሲባል ውጭ ስለሚውሉ ቤታቸው ስለማይቀመጡ ጎረምሶች ዱርዬ ተባሉ እንጂ አለ እኮ በጣም ጨዋ የሆኑ በስመ ዱርዬ ተጠርተው በጣም እግዚአብሔርን የሚፈሩ ስነስርዓት ያላቸው ሰው የሚያከብሩ እቃ ከታክሲ ካወረዱ ቤት ካመጡ ካደረሱ በኋላ ሳንቲም አልቀበልም የሚሉ በጣም አሪፍ አሪፍ ምርጥ ልጆች አሉ። በስመ ዱርዬ ማለት ነው። ዱርዬ የሚለው ቃል ይወጣላቸው ከቤት ወጥተው ውጭ ስለሚውሉ ነው። አጉራ ዘለል፣ ዱርዬ፣ ዱራዳሪ ምናምን ተብሎ ስም ይወጣል። ለምሳሌ ውሽማ ማለት ምን ማለት ነው? ውሽማ ማለት
ውሽማ ወይም ደግሞ ውሻዊ ባህሪ ያለው ሚልከሰከሰ ወይም ምትልከሰከሰ ሴት ማለት ነው። ቃሉ ተለምዶ ውሽማ የሚተብሉ ወደ ጥሩ ነገር ተተረጎመና ውሽማ የተብሎ ተዘፈነ፣ ውሽማ የተብሎ ተጠራ። ቃሉ እንደ ጥሩ ነገር እንደ ጥሩ ስላችሁ እነዛ ሁለቱ ሰርቀው ተላጽቆ የሚያደርጉት ችግር የሚፈጥሩት ሰዎች ትዳር ያላቸው ሰዎች ውሽማሽ መጣ ውሽማ የመጣ ይባባላሉ። ቃሉን ግን ውሻሽ መጣ እንደማለት ነው። ቃሉና ልክ ዱርዬ የሚለውም ሀሳብ መጀመሪያ ሲመጣ ጥሩ ባይሆንም ግን በሱ ስም ውስጥ ደግሞ ስሙን ሰው ስላወጣላቸው እንጂ እቤት መቀመጥ የሰለቻቸው እንጀራናት ያቃጠለቻቸው የሴትዮዋ ልጆች ደግሞ አላስቀምጥ ያሏቸው ቤት ውስጥ መቀመጥ ስልችት ብሏቸው በጣም ከነግ ነገር ጠልተው ደግሞ ደጅ ላይ ተቀምጠው ተቃራኒ የሆነ ደግሞ ዱርዬነትን ስም የተቀበሉ አሉ ነው የኔ አባባል። ወጣትነቱን እነዚህ ልጆች ግን በቃ በአጠቃላይ ዱርዬዎች ናቸው። ዱርዬ ብቻ አይደለም በጣም ባለጌዎች ናቸው። የሴትዮዋ ልጆች እድሜያቸው ትልልቅ ነው። በግምት ነው እንጂ እነሱ 12 ዓመት ምናምን ያሉት 15 ዓመት ሁሉ ሳይሆን ይቀራል ውጭ ሀገር ኖሮ የመጡት። ምክንያቱም እነዚህ ልጆች በጣም ፊዚካላቸው ትልልቅ ነው። በሰውነት በጣም ያደጉ ትልልቆች ሆኖ ያገኘኋቸው የራሱ እድሜውን እንትኑን ሳሰላው ይሄ የሄዱበትን አመት ሳሰላው እንዴ የስንት ዓመት ልጆች ሆናችሁ ሄዳችሁ እናንተ ደግሞ አሁን በጣም ትልልቅ ነው የሚሆኑት 17 ዓመት 18 ዓመት ነው የሚሆኑት ልጆቹ። እና አብራችሁ ከሴትዮዋ ጋር ስንት ዓመት ኖራችሁን ያባረረቻችሁ ስል 4 ዓመት 3 ዓመት አብረን ኖረናል ከዛ በኋላ ነው ያባረረችን አሉ። እንግዲህ ሲሰላ እንግዲህ 18 19 ዓመት ይሆናል ማለት ነው። ዞሮ ዞሮ እድሜያቸውን ስታዩ ማን ሰውነታቸውን ስታዩት ግን የ22 ዓመት የ21 ዓመት ወይም ደግሞ የ24 ዓመት ልጆች ይመስላሉ። ያገኙትን ነው የሚበሉት። ድንኳን ሰባሪ ናቸው፣ ቡሌ ጠላፊ ናቸው እንደሚባለው ማለት ነው። አማርኛው ነው ሲያስቃል። እኔ ቀውጤ ሰፈር ላይ ስላደኩኝ ቃላቱ አይጠፋኝም። መንደር በጣም ነው የምወደው፣ ደስ ይለኛል። ብዙ ነገር ያስተምራል መንደር ቤተሰቦች። እና አረ መምህር በጣም ቀውጥ የሆነ በጣም አደገኛ የሆነ ላይፍ የሚኖሩ ልጆች ነው ያሏት። እኔ እኛ ከውጭ እንደመጣን ካወቁ ወንድሞቻቸው መሆናችንን ካወቁ አይለቁንም አሉ። እንደዛማ ከሆነ ቆዩ፣ ወንድምህ ነኝ ወንድምህ ነኝ ብላቸው አትተዋወቁ፣ ለሰፈር ሰውም አትንገሩቻቸው። አይ ሰፈር ሰው የተወሰነ ሰምቷል ግን ዝም በሉ ብለናል አለ። ከዛ ልጆቹን ቀረቧቸው ወንድማቸው እንደሆኑ ሳይናገሩ ምንድን ነው ሙያችሁ ስራችሁ ምንድን ነው እያሉ በጓደኞቻቸው እየጠየቁ ምንድን ነው መስራት የምትፈልጉት ለምንድን ነው የምትሰርቁት ይሄ ጥሩ አይደለም ይሄ እንደዚህ አይደለም እያሉ ከሌብነት ቀስ እያሉ ከዛ አይነት ጥሩ ያልሆነ ስም ከተሰጠበት ማንነት እንዲወጡ እየተነገራቸው እንዳትናገሩ ተብሎ የሰፈር ሰው በጣም ያገዟቸው የሰፈር ሰዎች እና ከዛ ደመራው ከተከበረ በኋላ በማግስቱ ማለት ነው ተጀመረ በቃ ልጆቹን ማስተካከል ኑ አብረን እንሂድ ይላሉ። ታክሲ አንደኛው ታክሲ ስለሚይዝ ታክሲ ተከራይተው ተኮናትረው እንትን እንዝናና እንትን እንሂድ እንደዚህ እንሂድ እያሉ አውቀው ገዳማት እየወሰዷቸው ጸበል እንዲጠመቁ እያደረጓቸው ደሞዝ የሚከፍሏቸው አስመስለው አንተ ንዳ አንተ እንትን እቃችንን ሻንጣችንን ምናምን ትጭናለህ አንተ ደግሞ ከእኛ ጋር ትንቀሳቀሳለህ እያሉ ሶስቱንም ወንድሞቻቸውን ማለት ነው ሶስቱም ወንዶች ናቸው ሶስቱም ወንድሞቻቸውን አብረዋቸው እንዲንቀሳቀሱ አደረጉ። በጣም ደስ ብሏቸዋል። እና የሰፈር ሰው ግን ያውቃል አሁን ደግሜ የምነግራቸው ጸበል ወሰዷቸው ተጠመቁ። አንደኛው ልጅ ጮኸ። በጣም የሚገርም ነገር ደግሞ ከሁሉ አብረዋቸው ነው እንዲሰግዱ ያደርጉ ነው ከኛ ጋር ደሩ እያሉ አብረዋቸው እያደሩ አምስቱም ወንድምና እንግዲህ ሁለቱ ወንድና ሴት ናቸው እነዚህ ደግሞ ወንዶች ናቸው። አምስቱም ልጆች አንድ ቤት ውስጥ የተከራዩት ገዝታ ውስጥ ተከራይተው ነው የተከራዩት ቤት ውስጥ እየተሳሳቁ ቢራን የምትፈልጉት እያሉ እያቀረቡላቸው የሚፈልጉት እያቀረቡ እየተግባቧቸው አሁን የጸሎት ሰዓት ደርሷል ኑ ገብታችሁ እንጸልይ እያሉ እያጸልዩቸው ምን እያሏቸው ምን እያሏቸው ልክ መንፈሳዊ ካደረገባቸው በኋላ እናታችሁን አስተዋውቁኝ አሏቸው። እናታቸውን አስተዋውቁ። የዛን ሰዓት ያው መገኘት አለብህ ስላሉኝ ሂደቱን በስልክ እናወራለን። ልጆቹ ግን መበቀል የሚፈልጉት በፍቅር መሆን እንዳለበት ቀድሞ ነግረውኛል። በቃ በትህትና በፍቅር ነው መበቀል የምንፈልገው ብለዋል። ከቤት ያባረረችን የበደለችን ቤታችን የቀማችንን ሴትዮ እኛ ማስተማር የምንፈልገው በፍቅር ነው አሉ። ከዛ እናታችሁን አስተዋውቁኝና እንርዳት አሉ። እሺ ብለው ሲመጡ ሴትዮዋ ያው እድሜ መጀመሪያም ትንሽ ሄድ ገፋ ያለ ነው። ከዛ በኋላም ደግሞ አሁን አስራ ምናምን ዓመት ስትቆይ ሄደልች ሾቋል ሰውነቷ ያው መቼም ስጋ ከዳተኛ አይደለም እና ጉስቁል ብላለች። አንድ አይኗ ደከም ብሏል። በደንብ አያይላትም። እንዲህ ነው የምትለው አንቺ ብያወራሁኝ እንጂ ያው ከቀረቤት አንጻር አሁን ካለው ሁኔታ አንጻር እንጂ ያው እድሜም ሄዷል
እናታችን ስዋንች ከዛ ቤት እዚህ ነው የምትኖሩት አሉ። ያው የራሳቸውን እስቲ በእንግሊዝ አልጋቸውን ያሳዩን። ያው እዛው ቤት ነው ያሉት። የራሳቸው የድሮ የልጅነታቸውን ቦታ ለማየት ፈልገው ነው። አዩ ገብ ወጡ። እዚህ ነው ማደር የምንፈልገው። ኧረ እዚህ አይመቻችሁም ልጆች፣ እዚህ አይደለም፣ እዚህ ጥሩ አይደለም፣ ቁንጫ አለ፣ እዚህ ጥሩ አይደለም፣ ተባያ አለ ምናምን ብለው አውቀው እዚህ እንዳያድሩ አደረጉ። የሚበላ የሚጠጣ ስለሌለ ነው። አይ እኛ ችግር የለውም፣ እሱ ምን ችግር የለብንም፣ ድሮም እኛ ይሄ መቻጠ ነው አሉ። ከዛ እያወሩ ነው የደረስኩኝ። ቤቱ መጀመሪያ ማሳይተውኝ ስለነበረ ደረስኩኝ። ማዘር እንዴት ነው? እግዚአብሔር ይመስገን ደህና ነው። እግዚአብሔር ልጆቹ እንዴት ናቸው? ይኸው እንደምታየው ሶስቱም ልጆቼ፣ እነዚህ ከውጭ የመጡ ልጆች ስራ ሰጥተዋቸው እየሰሩ ነው። እና እንደው ስራው ነው አይደለም እንጂ መጀመሪያ ከኔ ጋር ተዋወቁ። ማነህ አንተ ምናምን አሉኝ። አይ እኔ የእነሱ ጓደኛ ነኝ፣ የቤተ ክርስቲያን አብረናቸው ጸበል የምንሄድ ጓደኛቸው ነኝ። እሺ ጥሩ፣ አዎ ጸበል እየሄድን ነው ብለውኛል። ምን የማይሄዱበት ቦታ አለ እንዴ? ኢትዮጵያን እየዞሯት እኮ ነው አሉኝ። አዎ። እና ደስተኛ ነው? አዎ ደስ ይለኛል፣ አይተውት የማያውቁት እንግዳም እያዩ። እስቲ ስለ ልጆቹ ንገሩ። እነሱ ብቻ ናቸው ልጆቹ አልኳቸው። አዎ እነዚህ ናቸው፣ እኔ የወለድኳቸው ከባለቤቴ እነዚህ ናቸው። ሁለት ልጆች አሉ፣ ወንድና ሴት ውጭ ሀገር ሄደዋል የሚባል ወሬ ሰምቻለሁ። ኖ አይደለም እንጂ ሁለት ከባለቤት የተወለዱ ሁለት ልጆች አሉ። እነሱ ደግሞ በቆይቷል የዛሬ አስራ ምናምን ዓመት ከቤት እንደወጡ ቀርተዋል። እንደገና ደግሞ እዚህ ደግሞ ሶስት ልጆች አሉ ከሌላ የተወለዱ። አሁን ስለ ማን ማወቅ ነው የፈለጉት ልጆቹ? ስለ እነዛኞቹ ማወቅ ነው የፈለጉት። ከሴትዮዋ እርስዎ እዚህ ነው የሚኖሩት? ባለቤቶ መቼ ነው ያረፉት? ለምን እንደምትጠይቁኝ ልንረዳው ትፈልግና፣ እንደዛማ ከሆነ እነግርሃለሁ። ባለቤቴማ እንደዚህ ሞቶብኝ እንደዚህ ሆኖ በሽታ ነበረበት፣ ጥሩ ያረኩ መስሎኝ ሳግዘው እንደዚህ ስለው ምን ስለው የማይሆን ነገር ሆኖ ብቻ በቃ ባህል ሕክምና ሄዶ ከዛ በኋላ ሞተብኝ አሉ። ለምንድን ነው ባህል ሕክምና የሰሩ? መቃዠት ጀመረ፣ መባተት ጀመረ፣ ባህሪ ለውጥ አመጣ፣ ሰክሮ ሌሊት እየመጣ መረበሽ ጀመረ። ከዛ እንግዲህ ምንም ማድረግ አልችልም፣ አርፎ እንዲቀመጥ ብዙ ጊዜ ነገርኩት፣ አልሰማ ሲለኝ እንግዲህ እግር ይታሰር እጅ ይታሰር ብዬ ረገምኩት። ከዛ በኋላ አንድ ወር ነው ሁለት ወር ያክል ከተቀመጠ በኋላ አረፈ። ይሄ ይጸጥተኛል፣ ንስሐም ገብቼበታለሁ አሉ። ንስሐ ገብቷል? አዎ። መቼ? የዛን ጊዜ በዛው ዓመት ንስሐ ገብቼበታለሁ። ለእዳው ለእኔ ነው የሆነው፣ እዳው ገብስ ነው የሆነብኝ። በጣም ብዙ ስቃይ ተሰቃየሁኝ፣ እንደው ምን አላፊም በቋጠርኩኝ ኖሮ ብለው ተናገሩ። እና ልጆቹ የሆነ የገባቸው ነገር አለ በዛ ሰዓት እና እነዛ ሁለት ልጆች የት ነው ያሉት አልኳቸው። እኔ እንጃ አሉ። በሉ እንግዲህ ያውስ እነዛ ሁለት ልጆች እነዚህ ልጆች ናቸው፣ ሁለቱ ናቸው አልኳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሉ። ከዛ እነዚህ ሶስት ወንድማማቾች ደንግጠው አሉ፣ ወንድሞቻችን ናቸው ወንድምናታችን አሉ። አዎ ሲል ጊዜ በጣም ደንግጠው፣ ወይኔ እኔ እኮ ምንም እኮ አልመጣልኝ፣ ምንም አልጠረጠርኩ፣ ምንም አልመጣ። እማዬ ትነግረናለች፣ የት እንዳሉ አናቅም እንጂ ጠፍተዋል ትለናለች አሉ። ከዛ እና ልትበቀሉ ነው የመጣችሁት? ምን ልታደርጉን ነው? እንደው እንዴት አድርጌ እንዳስወጣችሁ ታስታውሳላችሁ አሉ። ከዛ ቆዩ፣ እሱን ተዉትና አሁን ሰላም ተባባሉ አልኳቸው። ሰላም አሏቸው፣ ተቃቀፉ፣ ሰላም ተባባሉና በቀሉ ፍቅር ሆኗል። ልጆችዎትን ጸበል አስጠምቀው ለእናታችሁ እንዳትናገሩ ተብሎ ነው እንጂ እላቸው ላይ ያለው እርስዎ የሚያደርጉት የሚካድሙት የነበረው ቡና እያፈሉ የሚጠሩት የነበረው መንፈስ በሙሉ ጸበል ቦታ ልጆችዎት ላይ ተይዟል ተብሎ ተነገራቸው። እውነትህን ነው አሉኛ። የትኛው ይሄ እናቴ አባቴ ከራማ እሱ ይጮኋል እንዴ? ጸበል ላይ ይጮኋል እንዴ? ሰይጣን ነው እንዴ አሉ። ኧረ በስመ አብ! ገና ምኑን የማያውቁትም ማለት ነው። እና አቤት እንደው አንዳንድ ጊዜ እኮ እግዚአብሔር ይሄንን እኮ ምንም አለማወቃቸውን ቅንነታቸውን አይቶ እኮ ነው እግዚአብሔር ድህነት የሚያመጣላቸው። ጠባቂ መስሎኝ እኮ ነው የምንለማምነው። አሁንም እኮ ስልችት ሲለኝና ቡና ማፈላበት ቡና ማፊያ ብር ሳጣ ነው እኮ እንጂ የተውኩት እኮ እንጂ ተቸግሬ እንጂ። አሁን አንድ አይኔን ራሱ የያዘብኝ እኮ ቡና ስለማላፈላለት ነው። ነግሮኛል፣ አይንሽን ነው የሚዝልሽ፣ አይንሽን እዘጋልሻለሁ እያለ በዚህ ዓመት ዝቶብኝ ነበር። አንድ አይኔን ጀምሮታል አሉ አሉና፣ በሉ እኛ ወንድምና እህታችሁ ነን። እኛ የምንፈልገው ሰላም ነው። ውጭ ሀገር እንኳንም ገፋሽን፣ አንቺ ባትገፊን ከቤት ባታስውጭን ሄደን ውጪ አሜሪካን ሀገር ነው የምንኖረው። አሜሪካን ሀገር ኖረን የመጣ ነው አሉ። ደነገጡ ልጆቹ፣ በጣም ነው የደነገጡት። አዎ ስታወር እኮ እንሰማችኋለን አሉ። ስለ ገፋሽን ውጭ ሀገር ሄደን ተምረን ምን ብለን ስራ ይዘን አልፎልን የመጣ ነው። ድካም ያለበት ሀገር ቢሆንም ግን ደግሞ የድካማችን ውጤት ደግሞ በደንብ ይከፈለናል። ስለዚህ አሁን
እኛ ይቅርታ አድርገንልሻል ያደረግሽው ነገር ጥሩ ባይሆንም ይቅርታ አድርገንልሻል አንቺ ደግሞ ለኛም ይቅርታ አድርጊልን ስናስቸግርሽ ነበር አይ እናንተ አላስቸግራችሁኝም እኔ ነኝ መጥፎ ነገር ያረኩት ያሰጣኋችሁን በመተት ነው አለች ወለቱን ተናገረች እኔ የሚያሰጣችሁ ወድግምት ነው ስትል ግዜ አዎ ጸበል ቦታ ላይ እንዲ ያው ምህርሽበት ደብተራ ደፍሮሻል አይደለም አሏት አዎ በቀኛ ጸበል ቦታ ላይ ቤታችን ስንጸልይ በደንብ አርጎ ተቀጥቅጦ ተገርፎ ተይዞ ታስሮ ነው የተናገረው ስለዚህ መታመልኪው የሄርሽበት ቦታ ሁሉ አጋንንት የሚመለክበት ቦታ ነበር አሁን ከኛ ጋር ጸበል ተጃለሽ አትጂም አሏት እንዳላችሁ ትችግር የለውም ማለት እነሱ በፍቅር ተበቀሏት እና ወንድሞቻቸውን እዚ እኩል ምንም አይነት በገንዘብ ሳይጣሉ ሶስቱም ጥሩ ጥሩ ድርሻ እንዲኖራቸው አድርገው ምንድነው መስራት የምትፈልገው ቢትስ ነው ራይድ መስራት የምትፈልገው ራይድ ስራ ነው እንዴ እዚህ ኢትዮጵያ ውስጥ አዎ አሁን የመጣ ስራ ነው አንተስ ምንድነው መስራት የምትፈልገው እኔ እንደዚህ ነው እኔ እንደዚህ ነው ይላሉ የራሳቸውን ተናገሩ የሚፈልጉት ነገር አደረጉላቸው ለወንድሞቻቸውና ለእንጀራነታቸው ዋጋ ከፍለው የፍቅር በቀል ተበቀለው ወደ አገራቸው በአምስት ወር ከምናምን ውስጥ ማለት ነው ይሄ ሁሉ ነገር የተፈጸመው እንግዲህ አምና 2016 መስቀል በዓል ላይ ተጀምሮ ጥር ላይ ጥምቀትና ክብረውን ሄዱት ማለት ነው ቃና ዘገሊላ ቀን በረሩ አሁን በጣም የሚገርማችሁ እንጀራነታቸውን በፍቅር መበቀላቸው ብቻ አይደለም መንፈሱ መያዙም ብቻ አይደለም እዛ ቤት እግዚአብሔር በረከት ሊያመጣ መፈለጉ ማሳያ ምልክት ነበር የምን በረከት ሲባል ልጆቹ እዚህ ሄን መልካም ስራ ሰርተው ሲሄዱ እዛ እንዲሳካላቸው የሚፈልጉት መልካም ነገር ተሳክቶላቸው ጭራሽ ብር እየላኩ አሁን ግቢውን እያስቆፈሩ መሰረት እያስጣሉ ነው G+2 ነው ምናን ቤት ሊሰሩ ማለት ነው በጣም የሚገርም ነው ይሄ የሚያሳየው እግዚአብሔር የገባበት የትኛውም የቤተሰብ ጸብ ወደ ፍቅር ተቀይሮ እርቀ ሰላም ወርዶ ለውጤት የሚበቁት ሲጾሙ ሲጸልዩ ሲሰግዱና መንፈሱ ሲያዝ ብቻ እንደሆነ እኔ አመኛለሁ በዚህ ቤት የኔ ድርሻ ገብቶ ማስተማር ብቻ ነበር መተው ጠየቁኝ ስትበቀሉ ተጠንቀቁ ብዬ ነው የነገርኳቸው የሰፈሩ ዋና ሌባ አለሌ ነበሩ ከዛ መኪናም ተከራይተውላቸው መኪናውን ይዘው መሸጥ እንትን ማነው መበተን ወይም ደግሞ ነቅርጫ መከፋፈል ይችሉ ነበር ልጆቹ ሻንጣቸውን ቦርሳቸውን ሁሉ ነገራቸውን ይዘው መጥፋት ይችሉ ነበር ግን እስቲ እኛ ላይ ይሄን ነገር ካደረጉት ላንዲና ለመጨረሻ ጊዜ ወንድሞቻችንን ትተን ወደ ውጭ ሀገር እንሄዳለን ግን እናስጠነቅቃቸዋለን እኛ እናንተ እንድትለወጡ ነው እንፈልገው ወደ ውጭ ሀገር በምን ሄደበት ሰዓት ታማኝ ሆናችሁ ምንም አይነት ቃስ አይጠፋብን በእምነት በሰላም ከሸኛችሁን ለእያንዳንዳችሁ እምንሰጣችሁ ስጦታ አለ እና ለዛሬ የሚያጓጓ ዕቃ ብታዩ እንዳትደነግጡ ወይም ደግሞ እንዳትጓጉ ይሄ የምንይዛቸው ዕቃዎች ብዙ ገንዘብ ሊያስገኙባችሁ የሚችሉ ዕቃዎች ቢሆኑም ግን ዘላቂ እንዲሆን እኛ ውጭ ከሄድን በኋላም እንድንረዳችሁ የምትፈልግ ከሆነ ምንም ነገር እንዳታስቀይሙን ብለዋቸው ነው መኪና ተከራይተው በመኪና ሲንቀሳቀሱ የነበሩት ሚኒባስ ግን አውቀው ነው ሚኒባስ የተከራዩት ለምን የሰፈር ልጆችንም ወደ ጸበል ይዘው ለመሄድ እንዲመቻቸው ነው አብሯቸው ያደጉ በልጅነት ኳስ አብሮ ሲጮቱ የነበሩ ልጆችን በሙሉ ጸበል ይዘው ሲሄዱ የነበሩት ጀግኖች ናቸው በጣም እና ለበጎ ነው እግዚአብሔር ወንድሞቻቸውን ብቻ ሳይሆን ጓደኞቻቸውም ጭምር ጸበል ወስዶ እንዲያስጠምቁ ሰፈሩ ላይ የነበረውን የቡና ጠጭነት ያረቄ የኮማሪት ይሄ ቁጭራ ሰፈር የነበረውን ኮተት ያሳደጋቸው ልጆች መንፈስ ማላቀቅ ይፈልጉ ነበር ሰፈሩ ደግሞ ቀውጤ ሰፈር ነው በጣም ብዙ አረቄ የሚሸጥበት ጠላ የሚሸጥበት የተለያየ ነገር የሚደረግበት ሰፈር ስለነበረ ከዛ ሰፈር ውስጥ ጓደኞቻቸውን ማግኘ አንድ ሰው ብቻ ነው ሞተው ያገኙት ጓደኞቻቸው እንዴ ሌላ ማንም ሴቶቹ እንዳለ ወልደውን ያገኙቸው ከወለዱት 6 ነው 7 የሰፈር ሴቶቻቸው ማከል አንዷ ብቻ ነች በሰርግ አግብታ የወለደችው የተቀሩት እንዳለ ዝም ብሎ ነው ቁጭ አድርገው ቤታቸው ከእናትና አባታቸው ጋራ ቁጭ ብሎ ያሉት እና ይሄንንም አይተው ታዝበው የጥምቀት ጊዜ የቃና ዘገሊላ ጊዜ ፕሮግራም ተዘጋጅቶ በጋርደው ማለት ነው የሰፈር ልጆቻቸውን አብልተው ተደስተው ተጫጭሰው በቃ ደስ ብሏቸው ነው ወደ አገራቸው ሄዱት እንደዛ ቀን ደስተኛ ሆነው አያቁም ግን ፍሬያማ ሆነው ነው ሄዱት እጅግ በጣም ወንድሞቻቸውን አሳፍረው አንገታቸውን አስደፍተው በቃ ላይፍህን እስቲ ንገረኝ እንጓደኛ ነበረችው እያሉ እየጠየቋቸው ስለ ላይፍ እየጠየቋቸው የሚነግሯቸው ነበር ወንድሙ መሆኑን ቢያቅ ኖሮ አይናገርም ነበር እዚህ ያለው
ወንድምህ ነኝ ነገርም ቢለው አይነግረው ግን ነገ ይሄዳል ባዳ ነው የታቀኛል ብሎ ብዙ ነገር ተናግሯል እና ከነገራቸው ከተናገረው ነገር ውስጥ አንዱ አንደኛ ወንድሙ ጥቃት እንደደረሰበትና ከባድ ችግር ውስጥ እንደገባ ታስሮ በሌብነቱ ማለት ነው በሌብነቱ ምክንያት ተደብድቦ አካሉ ጎድሎ ማነው አካሉ ተቆስሎና ተጎድቶ ተሰብሮ እስር ቤት ገባ እስር ቤት ሲገባ ደግሞ እግሩ ሆኖ ሳይንቀሳቀስም ብሎ ደግሞ ጥቃት አደረሱበት ከዛ እንደገና ደግሞ በጥቃት ምክንያት ደግሞ ወጥቶ ደግሞ ሆስፒታል ገብቶ ታክሞ በዛው ከእስር ቤት እንደተፈታ ነው የተናገረው ስለዚህ በዚህ ምክንያት ችግር እንዳይገጥመው ይጸልይ ይስገድ ጸበል ይጠመቅ ምክንያቱም ይሄ ጥቃት የደረሰበት ሰው መንፈስ ስለሚገባበት መንፈሱ ደግሞ ሲያድግ ሌላ ችግር ውስጥ እንዳይከተው ካሁኑ ራሱን ያስተካክል ይሄድ እንደፈለገ ተውት ገዳም ይሄድ በትከሳን ይሄድ ይጾም ይጸልይ ይስገድ እንደፈለገ እንዲሆን ፍቀዱለት ብቻ መንፈሳዊ ህይወቱ ነው እንደፈለገ እንዲሆን ተፈቀደለትና አትጫኑት አትከልክሉት ተብሎ ትንሹ ልጅ ማለት ነው እድሜው ትንሽ ነው የሚገርም ነው እና ይሄን ልጅ ብቻ ነው ትንሽ የሚያሳዝን ነገር ያጋጠማቸው እንጂ ሌላው በጣም መልካም ነገር ነው ሳልናገርም አላልፈው የመጀመሪያው አቺ የሞተችው እንጀራናት ማለት ነው የሁለተኛው እንጀራ የመጀመሪያው እንጀራናት ማለት ከሚስትየው ከፈታት ሚስቱ ቀጥሎ የሞተችው መልካም ሴት ነበረች ስለሷ አውርቷ አይጨርሱም ልጆቹ ምንም እንኳን እኛ ብናስቸግራትም እኛን ለማስተሰት ነበር ጥረት የምታረገው እና መምር ስለሷ ሰዓት መሰከር እንዳታልፍ ብለውኛል መልካም እንጀራናቶች አላችሁ እናታቸው ናፍቀው ሲያለቅሱ ሲነጫነጩ ሲቆጡ እህል ሲደፉ ምን ሲሉ ልጆቹን ባህሪያቸውን ተቋቁማችሁ ልጆቹን የምትደግፉ ልጆቹን ቦታ የምታስይዙ ልጆቹን ለቁም ነገር ያበቃችሁ እንጀራናቶች አላችሁ በሌላ በኩል ደግሞ እንጀራናት መሆናችሁ ሳይታወቅ ገና በእንጭጭነቱ በወራት እድሜው መጥቶ የእናንተን ጡት የሚጥባ ጡጦ የሚጥባ አሳድጋችሁ እንደ እናት ከእናትን በላይ ሆናችሁ በእርግጥ ከእናት በላይ ሲባል በማሳደግ ነው እናትን የሚበልጣት ነገር ባይኖርም በማሳደግ ግን አንዳንዴ ባዳ ይበልጣል መወለድ ቋንቋ ነው ይባላል እና መልካም እንጀራ እናት መሆን መጨረሻው ፍሬው መልካም ነው የሚሆነው ብዙ ጊዜ ክፉ የሆነች እንጀራ እናት በህይወቷ ታገኘዋለች በልጆቿም ታገኘዋለች ዋጋውን ይኸው እቺ ሴትዮ እኛን ስትገፋ የገዛ ልጆቿ ደግሞ በሰፈር የተገፉና የተነቁ የተናቁ የተጠሉ እንደው ሌባ መሆን እኮ በሰፈር አለ አተ እሱን ያሰሩ ተብሎ ሌባነቱ ታውቆበት ተመስክሮበት ግን በፒስ የሚኖር ሰው አለ እነዚህ ሌባም ሆነው ተጠልተው እናታቸውም ተጠልታ በቃ የሆነ ደስ የማይላይ አናኖር ነበር የሚኖሩት እና ይሄ የሚያሳየው ምንድነው እንዴት አርጋ ልጆቿን እንዳሳደገች እህል ምግብ ትበድል ነበረ ልጆቿን አብልታ እነሱን ተከለከላቸው ነበረ የስቃይ ጊዜ ነበር ያሳለፉትና በገዛ ልጆቿ አገኘችው ብቻ ሳይሆን ደግሞ እግዚአብሔር ደግሞ መልሶ ደግሞ አንገቷን አስደፋት በመልካም ነገር ቢሆንም አንገቷን አስደፋት እና እባካችሁን እንጀራናቶች በትችሉ ማለት ነው ስማችሁ እንጀራናት ከሆነ ትክክለኛ እናት ለመሆን ሞክሩ እንጀራናት ማለት የምታበላ የምታጠጣ ብቻ ነው ተብሎ ነው የተወሰደው በእናቶቻችን አፈታት ግን ምግብ ላይ ብቻ ሳይሆን ልብንም መስጠት ፍቅርም መስጠት እንደው የእንጀራናት ከመባል ይልቅ የልብ እናት ተብሎ ስም ቢወጣ ጥሩ ነበር የፍቅርና ተብሎ ስም ቢወጣ ጥሩ ነበር ምክንያቱም ስሙ ራሱ ተጽኖ ይፈጥራል መሰለኝ ያው ድሮንም እንጀራና ተብያለው ተብላ በዛው ስሙ ራሱ ተጽኖ ፈጥሮ ልጆቹን ምትበድላቸው በዛ ስም ተጽኖ ይመስለኛል እና አጋር በመጻፍ ውስጥ ያብርሃም ልጅ እስማኤል ከአጋር ተወልዶ ከዛ ይስሐቅ ተወለደ ይላል እና አጋር የአብርሃምን ሚስት ሳራን ባይኑ አቃለለቻት ናቀቻት እና ገረዳችን አጋር ባይኑ አቃላኛለችና ከዚህ ቤት ልትወጣ ይገባል ብላ ሳራ ውሳኔ ወሰነችው መጀመሪያ በጎ ነገር በማድረጓ ነበር እስቲ ከሷ ወለድ ብላ ልጅ ፈልጋ ወለደ እስማኤል ተወለደ እስማኤልን ያሳደጉ አጋር ደግሞ እንደገና አሁንም ሳራና ቃለለቻት ይሄ ምን ማለት ነው ሁልጊዜ እንደሚወልዱ ያወቁ ሴቶች ማትወልዱ አንሴት የማጥቃት ባህሪ ያላቸው እቤት ውስጥ ደግሞ ያደጉ ልጆች ይያሉ አዲስ የመጣች ሴት መታ ልጅ ስትወልድ
የሷ ልጆች እጣፈንታቸው ምን እንደሚሆን በነዚህኞቹ ልጆች ማወቅ ትችላለች። ይሄ ማለት ለሷ ትልቅ ነገር ነው። ሳትወልድ በፊት እነዚህ ልጆች ጥሩ አድርጌ ካሳደግኩኝ፣ እነዚህ ልጆች ጥሩ አድርጌ ከያዝኳቸው ከተንከባከብኳቸው፣ እግዚአብሔር ለእኔ ደግሞ ጥሩ ልጅ ይሰጠኛል፣ ማህፀኔንም ይከፍታል፣ የተባረኩ ልጆች ይሆናሉ ብሎ ማሰብ ነው የሚሻለው። ምክንያቱም ስጥ ይሰጠሃል ነው። መልካም ነገር ስትሰጡ መልካም ነገር፣ ክፉ ነገር ስትሰጡ ክፉ ነገር የሚሰጣችሁ እና የቤት ውስጥ ልጅ ከጠበቃችሁ፣ ሁለተኛ ሚስት የሆናችሁ ማለት ነው፣ የቤት ውስጥ ልጅ ከጠበቃችሁ እንዲያውም ከልጆቻችሁ የበለጠ ነው ልጆቹን አድርጋችሁ ማሳደግ ያለባችሁ። አንደኛ ባላችሁን ታስደስታላችሁ ስትንከባከቡ። የእውነት ነው ታዲያ ባል እንዲያይ አይደለም? እሱ በሌለበት ቀን በጥፊ ከግድግዳ ጋር የምታጋጭ ከሆነ እግዚአብሔር ደግሞ ማንም ሰው እንዳይደርስልሽ አድርጎ ከግድግዳ ያጋጭሻል። ስለዚህ ወልዶ ከሆነ ነግቢ የተባልሽው ከአንቺ ልጆች ገና ያልወለድሻቸውም ከሆኑ ወይም የወለድሻቸውም ካሉ ከአንቺ ልጆች የበለጠ የባልሽን ልጆች በደንብ መንከባከብ፣ ስምሽን ማትረፍ። ሽልማቱ በሁለት በኩል ነው፣ በባልሽም በልጆቹም በኩል በእግዚአብሔርም ትሸለሚያለሽ። ስለዚህ ክፋትና ተንኮል አያስፈልግም። አንዳንዴ ክፉ እንዲሆን የሚያስገድዳቸው ነገር አለ። በእርግጥ ለምሳሌ የልጆቹ እናት መታ የምትረብሽ ከሆነ ወይም እዛ ቤት የምታድገዋ ሴት የሚያድገው ወንድ ልጅ እናቱ መታ በአሽሙር ባሏንም እሷንም የምትነቁር ከሆነ በዛ የተነሳ ሴትዮዋን ያገኘች መስሏት ልጆቹን የመበደል ነገር አለ። ግን ይሄ እንስሳነት ነው። ያቺ ሴትዮን ይቻ ያጠፋችው፣ ህጻናቶቹ ምንም አላጠፉም። እንዲያውም እንዲወዳችሁ በማድረግ እናታቸውንና አንቺን እንዲያነጻጽሩ ማድረግ ነው ያለብሽ። ጥሩ እናት መሆንሽን መናገር አለባቸው። ሄደው ምግብ ትከለክለኛለች፣ ትመታኛለች ከሚሉ ይልቅ ትወደኛለች፣ አቅፋይ ነው የምታድረው ማለት ነው ያለባቸው ልጆቹ። እናታቸው ጋር ሄደው ወይም ቤተሰቦቻቸው ጋር ሄደው መሄዳቸው አይቀርም። አያታቸው ጋር እኮ በእናታቸው በኩል ወደ አያታቸው መሄዳቸው አይቀርም። ያ ነገር ሲመጣ በጣም ብዙ ችግር ውስጥ ስለምትገቢ ፍቅር መስጠቱ የበለጠ ለስምሽም ለወደፊት ህይወትሽም ለምትወልጃቸው ልጆችም በጣም ጠቃሚ ነገር ነው እና ከመሬት ተነስቶ ክፉ መሆን ለጊዜው ሊያስደስት ይችላል። ሰራሁለት፣ የት አባቷ ምን አባቷ ይኸው በልጆቿ ተበቀልኳት፣ ይሄ ለጊዜው ሊሆን ይችላል። ፍሬው ግን ከባድ ነው። በእያንዳንዱ ምሳር ማለት በዛፍ ስር ምሳር አለ ይላል መጽሐፍ ቅዱስ። ሉቃስ ወንጌል ላይ ምሳር ማለት መጥረቢያ ማለት ነው። እያንዳንዱ ዛፍ ፍሬ ካላፈራ ይቆረጣል ተብሎ የተዘጋጀ መጥረቢያ አለው። በእያንዳንዳችን ተከትሎን የሚሄድ የህይወትም የሞትም መንፈስ አለ። መላከ ህይወትም መላከ ሞትም አለ። እድሜያችን ሲደርስ የሚገል በእያንዳንዱ ህይወታችን ኃጢአታችን የሚመዘግብና በረከታችን የሚሰጠን ከጸለይን፣ ካልጸለይን ደግሞ ኃጢአታችን የሚጽፍብን መልአክ አለ። ስለዚህ በምንሄድበት ቦታ ሁሉ ነገራችን ሪካርድ ነው። ኦንላይን ነን። በቃ በእግዚአብሔርና በእኛ መካከል በመላእክት መካከል ምንም የተሸፈነ የተደበቀ ነገር የለም። ኦንላይን ነን። ሁሉ ነገር እየተቀዳ ነው፣ ሪከርድ። ልክ ስንሞት በእግዚአብሔር ፊት መዝገባችን ይገለጣል፣ ያደረግነው ነገር ሁሉ ይገለጣል። እንኳን ስንሞት ቀርቶ በርሜል ጊዮርጊስ ሄዶ እንኳን ሲጠመቁ እንዴት ያለፈውን ህይወታቸው እንዴት በፍጥነት እንደሚያሳያቸው አላያችሁ? ፓስተሮች ሁሉ እየሄዱ እየተጠመቁ ነው አሉ። በጣም ይገርማል። የሙስሊም ሸኪዎች ሁሉ ሶማሌዎች ሁሉ እየሄዱ እየተጠመቁ ነው አሉ። ይሄ የሚገርም ነው። ስለዚህ እግዚአብሔር እዚሁ እያለን ህይወታችንን አንዳንድ ጊዜ በደንብ አጎ ሲያሳየን ፍሬውን ማፍራት ያለብን ለቀጣዩ ለምንወልዳቸው ልጆችም ጭምር ብለን ነው። እኛ ስሽ እልሃችንና ድንፋታችንን ወይም ኢጓችንን መቆጣጠር አቅቶን ብዙ ነገር ልናርግ ይችላል። ግን የወደፊቱን የልጆቻችን ዕጣ ፈንታ ደግሞ ማስላት አለብን። ዛሬ ከባልሽ ጋር መጋደምሽን፣ ከእሱ ጋር እርቃንሽን፣ መተኛትሽን፣ የዛሬውን ደስታሽን፣ ቅቤውንም፣ ማሩንም፣ ምግቡንም፣ ስጋውንም መብላትሽን፣ የትዳርሽን አለ ማየት ያለብሽ። ነገ ልጆችሽም ያንቺን ህይወት ይኖሩታል። ሲኖሩት ያንቺን ዕጣ ፈንታ መቀበል የለባቸው። ተደብቀሽ የሰራሽው ተንኮል ውጤት መሆን የለባቸው። ልጆቹ በልጆችሽ እዩ፣ ወልደህ እዩ የሚባለው ነገር ውጤቱ በአንቺ ላይ መታየት የለበትም። ልጆችሽም በምን እዳቸው? ለምን ምን አጠፉ? አንቺ በሰራሽው የእንጀራ እናትነት ክፋት ልጆቹ ደግሞ ያን ነገር ማድረግ የለባቸውም እና ሁለተኛ ጊዜ ትዳር ውስጥ የገባቸው ሰዎች በጣም ብልጥ መሆን አለባቸው። ወንዶችም ብዙ ጊዜ እንጀራ አባት ይህን ነገር ያደርጋል ብዬ አላስብም። እንደው 5% 95% ግን እንጀራ እናቶች አረመኔዎች፣ ተንኮለኞች ናቸው ተብሎ ይታሰባል ነው። እንደ እኔ 70% ልስጠው፣ 30% አሉ፣ በጣም ጥቂቶች፣ በጣም የተባረኩ። ይህን ትምህርት የምታዳምጭ አንቺ ማለት ነው ከሆንሽ እንጀራ እናት ከሆንሽ መልካም ነሽ ብዬ አስባለሁ። ለወደፊቱም ደግሞ እንጀራ እናት የምትሆኝበት ህይወት እድል ከመጣ ሁለተኛ ባል የማግባት ስታገቢ ደግሞ ልጆች ያሉት ባል ካገባሽ ወይም በዛ አይነት ህይወት ውስጥ ከገባሽ ምን ማድረግ እንዳለብሽ ስንቅ ነው እየሰጠን ያለ ነው ማለት ነው። እና እግዚአብሔር ሁላችንን የሚባርከን ስለነበረ ሰዓት ሁሉ አምላካችን ስም የተመሰገነ ይሁን።
ሰላሙ ነው። በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ ጌታ ፍቀድና መላኬ ይምከረኝ እኔ በለስ ነኝ ይቺን ዓመት ደግሞ ለሰንበት ባረከኝ በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ ጌታ ፍቀድና መላኬ ይምከረኝ እኔ በለስ ነኝ ይቺን ዓመት ደግሞ ለሰንበት ባረከኝ የሌለውን ሕይወቴን አይተሃል ፍሬ ማፍራት ቀርቶ ትርጉሙ ጠፍቶኛል ድኩርና ይርቋል የተጠጋኝ ሁሉ የሚጎዳኝ ሆኗል ልቦና ይዝሏል በቃልህ እዘዘ እንዳልከው ይሆናል አንተ ንገስብኝ በሁለመናዬ
ወጣት ማረኝ የሚለን ሲሃ እንዲሆን ሻለው ለገንዘ መለፍ ሲሃ ትቆረጣት ማረኝ የሚለን ሲሃ እንዲሆን ሻለው ለገንዘ መለፍ ሲሃ በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ ጌታ ፍቀድና መላክ ይውከረኝ እኔ በለስ ነኝ ይቺን ዓመት ደግሞ የሰንበት ራራለኝ ባላድነኝ በበጎች በኩል ለጽድቅ አሰልፈኝ የሚቆጠቁተኝ ጠባቂ መላኬን ከኔ አንተ ውሰድብኝ ዙሪያዬ ይክበበኝ የዘራህብኝን በረከት ይስጠኝ ትቆረጣት ማረኝ የሚለን ሲሃ እንዲሆን ሻለው ለገንዘ መለፍ ሲሃ ትቆረጣት ማረኝ የሚለን ሲሃ እንዲሆን ሻለው ለገንዘ መለፍ ሲሃ በሚያምረው የወይን ስፍራ የተከልከ እኔ ወራሽ ነኝ ጌታ ፍቀድና መላክ ይውከረኝ እኔ በለስ ነኝ ይቺን ዓመት ደግሞ የሰንበት ራራለኝ በሚያምረው የወይን ስፍራ የተከልከኝ ፍሬ እንዳፈራ የምትጠብቀኝ እኔ ወራሽ ነኝ ጌታ ፍቀድና መላክ ይውከረኝ እኔ በለስ ነኝ ይቺን ዓመት ደግሞ የሰንበት ራራለኝ ነገር ግን ንስሐ ባትገቡ ሁላችሁም እንደዚሁ ትጠፋላችሁ። ይህንን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬንም ሊፈልግባት መጥቶ ምንም አላገኘባትም። የወይን አትክልት ሠራተኞችንም እንዲህ አላቸው፣ እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘባትም። ቁረጣት፣ ስለምንስ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስከኮተኩትላትና ፈንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት አለው። የወይን እርሻ ባለቤትም ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። የሉቃስ ወንጌል ምዕራፍ 13 ቁጥር 5 እስከ 9።